Allahu Akbar አሰላሙ አለይኩም ወረህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ክቡሯትና ክቡራን የቻነላችን ታዳሚዎች እንደምኑላቸዋል ለቀኑ ያሰባሰብናቸውን መረጃዎች ይዘንላችሁ ተገኝተናል እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ የለሜ ኩራ አያት መንደር መስጅድን በተመለከተ የትናንት ውሎም መሬቱ በዝርዝር መረጃ እና ማስረጃ የመስጅዱ መሆኑ የተረጋገጠ ነው ሆኖም በአስተዳደራዊ በደልና በገበሬ ልጆች ሽፋን በህግ ወጥ መልኩ መሬት የሚቀራመቱ አካላት ህጋዊ የሆነ ካርታና ና የግንባታ ፍቃድ ይዘን ብንቀርብም ለህግ ተገዢ ባለመሆን ብጥብጥ እንዲነሳ ድንጋይ ውርወራ አስጀምረዋል በሂደትም ጉዳዩን የሃይማኖት ጸብ ለማስመሰል ጥረት አድርገዋል በዚህም ከፍተኛ በጥብጥና አላስፈላጊ መስዋዕትነት በቦታው ላይ እንዲፈጠር የወጠኑ አካላት መኖራቸውን ታዝበናል በመሆኑም ከሚመለከቱ አካል ጋር በመነጋገር ቦታው በሚቀጥለው ሳምንት ከሰኞ እስከ ሮብ ድረስ መፍትሄ እንደሚያገኝ ተነጋግረናል በዚሁ መሰረት ህዝባችንን አረጋግተን ከባድ ችግር እንዲፈጠር ያሴሩ አካላት ሴራቸው እውን እንዳይሆን በማድረግ ህዝብ ሙስሊሙ በፍጹም ጨዋነት ከቦታው ገለል እንዲል ሆኖም ቦታውን ግን የሚመለከተው አካል እንዲጠብቅ የአካባቢውን ሙስሊም አንድ በአንድ ጉዳዩን እየተከታተለ እንዲያሳውቀን አደራ በማለት የዛሬው ችግር ለመፍታት ሞክረናል ወደ ቀጣይ መረጃ እንሸጋገራለን በዛሬው ለት 74 እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መላኩን የመንግስት ኮሚኒኬሽን አገልግሎት አስታወቀ በዛሬው ለት 74 እርዳታ የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ከተማ በአብአላ መንገድ በኩል ወደ ትግራይ ክልል መላካቸውን የመንግስት ኮሚኒኬሽን አገልግሎት አስታወቀም የኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አላስፈላጊ አስፈላጊው ድጋፍ እንዲደርሳቸው ለማድረግ የገባውን ቃል በማክበር ምቹ የሰብዊ እርዳታ ማጓጓዣ ሁኔታ ለመፍጠር እየሰራ መሆኑን አገልግሎቱ አስታውቋል በሶስተኛ ዙር ዛሬ ወደ ትግራይ ክልል በተላኩት ተሽከርካሪዎች ውስጥ ስድስቱ ነዳጅ ጫኑ ቦቴዎች ናቸው መንግስት ከአለም የምግብ ፕሮግራም ና ሌሎችም አጋር ድርጅቶች ጋር በመተባበር በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች ድጋፍ እንዲደርስ የሚያደርገውን ጥረት አጠናክሮ እንደሚቀጥ የመንግስት ኮሚኒኬሽን አገልግሎት ገልጿ አገልግሎት የ የኢትዮጵያ መንግስት በአስቸጋሪ ሁኔታ ውስጥ የሚገኙት የክልሉ ዜጎች አስፈላጊው ድጋፍ እንዲደርሳቸው ወራሪው ኃይል አሁንም ከያዛቸው የአፋርና አማራ ክልል አካባቢዎች እና ምቹ የእርዳታ ማስተላለፊያ መስመርን መዘርጋት እንዲቻል እንዲሁም ከሚነዛቸው የሀሰት ፕሮፓጋንዳዎች እንዲቆጠብ አለም አቀፉ ማህበረሰብ ጫና እንዲያደርግ መንግስት ጥሪ ሆነ አቅርቧል በቀጣይ መረጃም የውሃና ኢነርጂ ሚኒስቴር አዲስ የፈጸመው ስምምነት የወለው ከተሞችን ያገለለ ነው ተባለ የኢፌደሪ ውሃና ኢነርጂ ሚኒስቴር ከ213 ሚሊዮን ብር በላይ ዋጋ ያላቸው ስድስት ስምምነቶችን በትናንትና ውለት መፈራረሙን አስታውቋል ሚኒስቴሩን ከፈጸማቸው ስምምነቶች መካከል አንደኛው ማለትም ከ41 ሚሊዮን ብር በላይ የሚሆነው ከጦርነቱ ጋር በተያያዘ ከመኖሪያ ቀያቸው የተፈናቀሉ ዜጎችን እያስተናገዱ በዚህ ሰበብ በመጠጥ ውሃና ሳኒቴሽን አቅርቦት ላይ ችግር ገጥሟቸዋል ለተባሉ ጎንደር ባህር ዳር ደብረ ብርሃን ና ሰመራ ሎጊያ ከተሞች የሚውል እንደሆነ ተገልጿል ነገር ግን ለእነዚህ አራት ከተሞች የተመደበው በጀት በሰሜን ኢትዮጵያ ጦርነት የትግራይ ኃይሎች ወደ አማራ ክልል ወሰን በተሻገሩበት ወቅት በስፋት ዘልቀውባቸው በነበሩበት ና በጦርነቱም ከፍተኛ ውድመት ካስተናገዱ የአማራ ክልል ከተሞች መካከል ደሴ ወልዲያ ኮምቦልቻ የመሳሰሉ የወሎ ከተሞችን የዘነጋ ነው በሚል ቅሬታ አስነስቷል የውሃና ኤነርጂ ሚኒስቴር በአካሄደው የፊርማ ስነስርዓት ላይ እንደገለጸው ከፈጸማቸው ስድስት ስምምነቶች ሁለቱ ከጦርነቱ ጋር በተያዘ ከመኖሪያ ቀያቸው የተፈናቀሉ ዜጎችን እያስተናገዱ በዚህ ሰበብ በመጠጥ ውሃና ሳኒቴሽን አቅርቦት ላይ ችግር ገጥሟቸዋል ለተባሉት ለአራቱ ከተሞች 11 የጥልቅ ውሃ ጉድጓድ መሳቢያ ፓምፖችና ጀነሬተሮችን ለማቅረብ እየተደረጉ ናቸው ሚኒስቴር መስሪያ ቤቱ የፈጸመው ስምምነት ተከትሎ ቅሬታችን ያሰሙ ወገኖች በዋናነት በጦርነቱ ውድመትና ከፍተኛ ተፈናቃይ ያስተናገዱት የወሎ ከተሞች ወደ ጎን ተገፍተው ለሌሎች የአማራ ክልል ከተሞች ገንዘብ መመደቡን አንስተው ውሳኔውን ነቅፈዋል የመከላከያ ሰራዊት ባለፈው አመት ትግራይን ለቆ ከውጣ በኋላ ጦርነቱን ያስተናገዱ የራያ የሰሜንና የደቡብ ወሎ ከተሞች ከፍተኛ ውድመትና ተፈናቃይ ማስተናገዳቸው የሚታወቅ ሲሆን በተያዘ አመት ጥቅምት ወር የደቡብ ወሎ ዞን ዋና ከተማ የሆነችው የደሴ ከተማ የፌዴራሉ ሰራዊት ማፈግፈጋቸውን ተከትሎ ከተማዋ በትግራይ ኃይሎች እጅ ለሁለት ለሁለት ወራት ያህል መቆየቷ እየታወሳል የአማራ ክልል ፕላንና ልማት ቢሮ ከውራት በፊት እንዳወጣው መረጃ ከሆነ ክልሉ ምንም ሳይሰራ ሁሉንም መደበኛ ስራዎችን በማቆም በጦርነቱ እየወደመው ለመለስ ቢል እንኳን የጠፋውን ለመመለስ 30 አመታት ይወስድበታል ማለቱ አይዘነጋም ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር ስለተከታተላችሁን እና አብራችሁን ስለነበራችሁን ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራቸው የቆየሁት አሃን አንጣ ነበርኩኝ የዩቲዩብ ቻነላችንን ላይክ ሼር ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ კამანგა ბრავეძა სამ კამანგა ასრია იცერამ და ფატროლაცო კარტაც ცოტაო აი სერამ რო წვაჭვა კონუსი ሰባት አስተሳሰብ ይ በይፋ በሚዲያ እንታለፍላፈልግ እዚህ ብቻ ነው